ዘጠኝ ዓመቴ ላይ ነው እና አክቹሊ ሀረር ብዙ ኤሌክትሮኒክስ ይገባ ነበር ያው በተለያዩ ምክንያቶች በጂጂጋ ባርት ሼክ ምና ኤግዛክትሊ እና አባቴም ሱቅ ነበረው ነጋዴ ነበረ እና ሱቁ ላይ ይሸጣል ኤሌክትሮኒክስ ኮምፒውተሮችም ነበሩን ለዚህ የዘጠኝ ዓመት ልደቴን ላከብር ጠይቀውና ገንዘብ ከዛ በኋላ አይ ዛሬ ታይኝ በቃ ብር የለኝም ይለኛል ስለዚህ ምን አይነት ስምምነት እንፈጽማለን እኔ የምሰራውን ብር ለልደት ያውለዋለሁ ምንም አትቀበለኝም የሚል ስምምነት ፈጠርንና እዛ ሆኜ ወደ 1600 ብር አካባቢ ሰራው ማለት ነው ቪዲዮችን ኤዲት ያረኩ የሰው ስልክ ያስተካከልኩ የመሰለኝ በዘጠኝ አመትሽ ነው ታወሪ 1999 ከዛ ልደቴን አከበርኩኝ ማለት ነው በዛ ብር ስለዚህ እንድናያሰብኩት እኔ ሀረር ነው የኖርኩት ሌላ ቦታ ሄጅ አላቅም ለዚህ አዲስ አበባም ሌላም ቦታ ሰዎች እኔ ጋር እንዲመጡ እንዲጠቀሙ በእምድ ነው ማስተዋወቅ የምንችለው አልኩኝ ለዛ ኤምቢሲ 3 ታውቀዋለህ ኤምቢሲ 3 የአረብ ቻናል ስለዚህ ኤምቢሲ 3 ላይ ሳይ ሁልጊዜ ያስተዋውቁና እንትኖቹን መጫወቻዎቹን እዚህ ዌብሳይት ላይ ሄዳችሁ ግዙ ይላሉ ስለዚህ አይ ፊገርድ በቃ ዌብሳይት ብሰራ ቢዝነሴን አስተዋውቃለሁ እያሰብኩኝ ስለዚህ የመጀመሪያ ኮድ ማድረግ የጀመርኩት የዛን ሰዓት ነው ዘጠኝ ላይ ያለ ከዚህ ኢንሳ የሚባል መስሪያ ቤት ውስጥ ተቀጥሬ ሰራው ለሁለት አመት ከዛ ወጣሁኝ ከዛ ቴክኖ ሞባይል ባህር ዳር ዩኒቨርሲቲ ምናምን ይያልኩ አሁን እዚህ ነኝ ዋው ወደነሽ ሶፊያ አንድ ያው ለምሳሌ እዚህ እኔ ቃለ ምልስ ብታረግ ምን ያህል ታስከፍልኝ አረ በጣም ብዙ ነው የምታስከፍል በዛ ላይ 800 ሚሊዮን ዶላር ነው ወርዝ የምታረገው እሷ ብቻ ብቻዋል አዎ ኢሞሽን ሪኮግኒሽን የምንላቸው አሁን ስትስቅ ታያታለ ስትስቅ ወይም ደግሞ ሌላ ሰው ሲስቅ መልሳ ትስቃለች እንደዚህ እንደዚህ አይነት አፕሊኬሽኖችን ወንድ ሴት መሆንን የምትለየው በድምፁ የመሳሰሉትን እንደዚህ አይነት አፕሊኬሽኖችን ዲቨሎፕ እናደርጋለን ግን አጠቃላይ ሪሰርቹ ጋር ከቲሙ ጋር ሆነን አንድ ላይ እንሰራለን እና ለዚህ ስፔሲፊካሊ ይሄ የኛ ብቻ ነው ይሄ የነሱ ነው ማለት ግን ሶፊያ ውስጥ አሻራሽ አለ ወይም ደግሞ አሻራችኋል እንደ ድርጅት አሻራ በጣም አስደሳች ጅማ ውስጥ ያለ ፎቶ ቤት ነው ዘይደ ፎቶ ተነሳ ፎቶዋን ሹ በነግራችን ላይ ሲደውልለት እኔ ራሴ ሲመጣ ለዶክተር ነታ ለመሰለ እኔ በቃ ምክንያቱም አልጠበቅኩም ሳይው በጣም ትንሽ ልጅ ነው አለ ከዛ ያ ፎቶ ተለቀቀና ነው ብዙዎች ያወሩት እንደው ፎቶ ከተለቀቀ በኋላ ባንተ ጉዳይ ላይ ተሰጡ የሚያስቁ አስተያየት አላጋጠመ በጣም ከመደመድ የተደነቅኩት ነገር ብዙ የኢትዮጵያ ህዝብ እኔንም እንደ ልጆቹን የሚያኝ እናቶች ምናምን ኮሜንት ላይ ሳይ እደግልን ካይን ያውጣ ምናምን የሚል ኮሜንት አሁንም እደግ ብለናል አይደል በጣም ኮርተንብሃል እንዴት አገኛችሁ አስበው ነበረ ሪከርዱን አሻሽላለሁ ብለህ ወይስ ለሪከርድ ብለን የተማርከው ወይንስ ምክንያቱም ሳጣራ ቤተሰቦችህም በጤናው ዘርፍ ውስጥ ያሉ ናቸው እስኪ ስለ ቤተሰቦች ንገረኝ ማዘሪ የመምህር ናት እሺ እና አባቴ ደግሞ የጤና ባለሙያ ነው እና ወደዚህ ቶሎ በዚህ ቶሎ ድብ እንድጨርስ የሚያደርገችኝ እናቴ ናት ቤት እንዳልቆይ ቶሎ በአራት አመቴ ነው ለትምህርት ትይዛኝ ሄደችው ከዛዛ ስታይም በደንብ ፐርፎርማንስ አረግ ለምን አይጀምርም ብላ በዛው ጀመርኩኝ ማለት ነው የሚጸጸት የባከነ ጊዜ አለ አለ ብዬ አላስብም ምክንያቱም ብዙ ጊዜን ሳሳለፍኩት በትምህርት በማንበብ ዩኒቨርሲቲም ከገባው በኋላ ትንሽ ህክምና ከባድ ነው ጊዜ አይሰጥምና እንደዚህ ጊዜን ያሳለፍኩት በማንበብ ላይ ስለሆነ የተቃጠለ ጊዜ አለ ብዬ አላስብም እንዲያውም አሁን በገና ነኝ እድሜ በዚህ እድሜ ከፍ ባለ እውቀት ደረጃ ሀገሬን ማገልገል እንዲያውም እድለኛ ነኝ ሀገሬን ማገልገል ተሻለ እና በደንብ ጊዜ አለኝ ብዬ አስባለሁ እና ጥሩ የትምህርት እድል ባገኝ ተምሬ ሀገሬን ማገልገል ያስተማረኝን ህብረተሰብ ማገልገል አለብኝ ብዬ አስባለሁ አሁን ስፔሻላይዝ የምታደርገው በምንድን ነው ኢንተረስቱ ያለኝ ሞር ስኪል ነገር ስለሆነ ወደ ቀዶ ጥገና ወደ ሰርጂካል ነገር ሰርጂን ብሆን ደስ ይለኛል ቀጥያውን የቁጥር ጥያቄ ነው የምጠይቃችሁ እሺ ቶሎ በሉ አንድ ሲደመር አንድ ሲቀነስ አንድ ሲደመር አምስት ሲደመር ሁለት ሲቀነስ ሁለት ሲቀነስ አምስት ሲቀነስ አንድ ሲደመር 5 ሲደመር 2 ሲደመር 1 ዝቀነሶ ስንት ይሆናል? በትክክል ተመልሷል። እስቲ ዘይረ ፖዚሽን
their position min albat to sayfu slohonobal holo slohonollachual their position start hulet sidemran sikanasara sidemran 5 sidemran 2 sidemran 3 sidemran 4 sidemran 5 sidemran 6 sidemran 7 sidemran 8 sidemran 9 sidemran 10 sidemran 11 sidemran 12 melsun tsafu melsun asayyo እንደዛ ከሆነ እኔም ጠይቃቸዋል ችግር የለም አሁን ገብቶ ይሁን ተዘጋጁ 2 ሲደመር 2 ሲቀነስ 3 ሲደመር 1 ሲቀነስ 2 ሲደመር 5 ሲደመር 3 ሲቀነስ 5 ሲቀነስ 1 ሲቀነስ 1 ሲደመር 3 ሲደመር 5 ሲቀነስ 2 የኔ ድምጼን እየሰማሽ ተምታታብሽ አይደለ አንዴ ልድገበው እንዴ ለማንኛውም በትክክል መልሰውታል ሁለቱ ዋው እሺ መጨረሻሽ በእኔ አንቺ የምትመልሽ እሺ ኤልዳና ዝግጁ 5 ሲደመር 2 ሲቀነስ 1 ሲደመር 3 ሲቀነስ 3 ሲደመር 1 ሲቀነስ 5 ሲቀነስ 1 ሲደመር 2 ሲደመር 5 ሲደመር 1 በትክክል ተመልሷል እሷ በቀጣይ እንደ ደሞ ጥያቄ እስኪ የቀና ጥያቄ ልጠይቃችሁ 2010 ጥር 3 ምን ቀደም አለው ምን ቀን ያላችሁት ሐሙስ እኔ አላቀው ነው ምን ይችላል ገና አይቼ ነው እሺ በራሴ ላስታውሳችሁ እሺ 2002 ጳጉሜ 1 ምን ቀን ነው ያለው እሺ በትክክል ተመልሷል ለደቴ ሰኞ ቀን ነበር አው እነት ያለው 200 ፊደል ትችላላችሁ አው ኦ ጀምሩ 1 4 1 5 9 2 6 5 3 5 8 9 7 9 3 2 3 8 4 6 2 6 4 3 3 8 3 2 7 9 5 0 2 8 8 4 1 9 7 1 6 9 3 9 9 3 7 5 1 0 5 8 2 0 9 7 4 9 4 4 5 9 2 3 0 7 8 1 6 ወጣታጃይን በጣም አመሰግናለሁ እዚህ ድረስ ስለመጣ እግዚአብሔር ያክብርህ አዎ በልጅነቴ ከ6 አመት ጀምሮ ሹብ መኪና ሰራለሁ ያ ፎቶ ያንተ ነው ምናልባት በልጅነትህ የቅጥቅጥ አውቶቡስ ሰርተሃል አከባቢያችን ላይ ታከለ ኦርታጎም ይባል አለ እና ባላፍተ ነው ጣውላ ቤት አለው እና ለሱ ቅጥቅጥ ኤፌሳር ነበረው እና የሱን መኪና በጣም ስለምወድ እሱ መቅሱ ደሞ በጣም ያበሽቦ ጣውላ ቤት ስለሆነ ሽቦ ይኖራል እሱ ጋር ሽቦ ይሰጠኛል ምን ይላል በጣም ስለሚያበረታታኝ እሱ መኪና ራሱን በቃ ቀጥቅጡን ራሱን ሰራውት እና በቦዲ በዛ ልጅነቴ እንግዲህ ቆርቆሮ ቀጥቅጬ ቆርጬ ቀለም ቀብቼ ምናምን የድሮ ሽቦ መኪናውን ከሰራው በኋላ ወደ ፈጠራ ወደ ትምርት ቤት ፈጠራዎች ገባው ከፍ ያልኩ ሽቦ መኪናን ተውኩና ወደ ትልቅ ፈጠራዎች ከገባው በኋላ ምን አረኩ ትምርት ቤቶች ላይ ተላልቅ በጣም የሚገርሙ ስራዎችን እየሰራው መሸለም ጀመርኩ ከዛም በኋላ ትንሽ አሁን እያደኩ ስመጣ እድገቱ እሺ እና አያ ላይ ቆመ አድግየ ተላለ እሺ እና ትንሽ እንት እንዳልኩ ለምን እንደው በልጅነቴ ጥያቄው ነብኝን ነገር ማልሰራው
ለምንድነው ሚንቀሳቀስ እንደው ሚንቀሳቀስ እንንጭ ነው ሚውዝ ላይ ለምን አልሰራም ምንም የመኪና ነገር ሳልጠቀማልኩና አሮጌ ሞተር ነበርችኝ ያቺን ሞተር የቤትናት እና እሷን አፍርሼ የመጀመሪያውን ዲዛይን ሰራውና እንንቀሳቀስ አረኩት እና በጣም ለኔ በጣም ቤስት ነው በ15 ቀን ውስጥ ነው እንንቀሳቀስ ያረኩት በ15 ቀን ውስጥ ሻንሲው ብቻ ራቆቷና መሪ አላት ነው ነገር እሷን መኪና ሰራው እሷ መኪና በ15 ቀን ውስጥ እንድትቀሳቀስ አረግ አሰብኩና የተወሰኑ ልጅ በሆነም መሰራቸውን ስራዎች አሉ ከትምርት ቤት ባለፉ ፈጠራዎችን ገንዘብ ማገኝባቸው ነገሮች አሉ በዛ ያገኘውትን ገንዘብ ከአባቴ ጋር በመወሰድ ጂፑን በ80 ሺህ ብር ሰራው ኦ አንጂፑን ሳማ በ80 ሺህ ብር ሰራውና ያንጂፕ እስከ ከተሞች ፎረም ድረስ ወሰርኩ እዛም አሸንፌ መጣው ከሌተስት መኪኖች ጋር ማወዳደር አይደለም ግን እዚህ ጋር ግልጽ ነገር ምነግረው አንደኛ ለየት የሚያደርገው ከሌላ መኪና መሰራቱ አንድ ትልቅ ለየት የሚያደርገው ነገር ነው ሁለተኛ ደግሞ የተጠቀምኩት ኢንጂን አብዙ ሰዎች ቦዲውን ሰርቶ ነው ሊሉ ይችላሉ ግን የተጠቀምኩት ኢንጂን የሁለት እግር ሞተር ሳይክል ነው ሁለት እግር ሞተር ሳይክል ወደፊት ነው እንጂ ሲየር ምናቆ ወደኋላ መጣው አውቅ ፊልም ላይ ካልሆነ የሆነ ፊልም ላይ አይቻለሁ ፊልም እሺ እና ፊልም ላይ ካልሆነ በስተቀር ወደኋላ አይመጣም አንተ ነው ወደኋላ እንዴት ያረከው እኔ ወደኋላ እንዴት አረጌ ወደኋላ እንዴት ብቻ አላረኩ ወደኋላ እንዴት ባረግ 400 ኩንታል ኪሎን 4 ኩንታል ነው ክብደቷ ይሄን የሚያክል ክብደት ያ ኢንጂን ይዞ መምጣት አይችልም ክብደት ይኖረዋል ለኢንጂኑንም ይጎዳዋል እና ሪቨርስ ጊር ሰራውለት ሪቨርስ ጊር ይሰራውት ክብደቷን ይቀንሳል አንደኛ ሁለተኛ ደግሞ በጥርስ አማካይነት ስለሆነ ከሞተር የሚወጣው አቅም ቀለል ያለ ነው እዚህ ጋር ደግሞ ቀለል ብሎ ተቀብሎ ለጎሞ ከበድ ሚል ሰጥ እዛ እሷ ብዙ ሳትጨነቅ መኪናው ይራመድልናል ማለት ነው ምንም ነገር ምንም አልገባኝም አይከብዳትም የሚለው ብቻ ነው የገባኝ አዎ እና ያን ሲስተም ተጠቅሜ ነው እዚህ ጋር እንትን ያልኩት ሞተር እንግዲህ ማርሽ በእግር ነው እንደሚገባው ይሄን ግን በኖርማል እንደ ትንሽ መኪና አንድ ወደፊት ወደኋላ ያደረገ ስንት ማርሽ አላት 5 ማርሽ የኋላ ማርሽ አላት 6ኛ ማለት ነው አሁን ስንት ፈጀች ባለ 5 ማርሽዋ ከበቡሽ እና መኪናው አይፈጀችው ሳይንስና ቴክኖሎጂ 200 ሺህ ብር ድጋፍ አረጉልኝ እነሱ ባረጉልኝ 200 ሺህ ብር ላይ 50 ሺህ ብር ጨምሬ የመኪናው የመጀመሪያውን መኪና አንዳንድ ቃዎች ከሱ ጋር ወስጄ አዋቅሬ በ250 ሺህ ብር ነው የሰራሁት ግን በ250 ሺህ ብር ሰራው ስለ ሙሉ መኪናው የፈጀው 250 ሺህ ብር አይደለም አራተኛ ክፍል ተማሪ አይ ከአራተኛ ክፍል ሁለትም ሶስትም ምገጥም ነበር ግጥም መሆኑን ባላቀ እስኪ እንደ የአራተኛ ክፍል ተማሪ ያለሽ ምን አይነት ግጥም ነው የገጠመሽ? ስለ አባይ። ያኔ? አዎ። አባይ ወንዙ? አባይ። ያኔ የህዳሴው ግድብ ጊዜ ነበር እኔ አራተኛ ክፍል እያለሁ። እና ትምህርት ቤታችን ላይ በቃ ውድድር አለ ተባለ። ሁላችንም በየክፍሉ ውስጥ ስለ አባይ መጻፍ ጀመረ። እኔ እኮ ደብዳቤ መጥቶልኛል ቦንዱን ይገዙ እንደሆነ የሚል። አንቺ አራተኛ ክፍል ላይ ስለ አባይ ጽፈያለሽ? አዎ። ዋው! ምን አይነት ግጥም ጻፈሽ? እንግዲህ ግጥሙን አላስተውሰውም ብቻ ግን ያኔ የነበረው ስሜት እዚህ ላይ አባይ ይገደባል እና ምሲባልና ይሁን ስሜት ፈጠረብኝ አው እኔም እንዳቅሜ እንደ ትንሽነት የፈጠረብኝና በቃ እኔም በቃ በእንትን በስሜት ጻፍኩኝ እና በቃ ተወደደ ቃቀረብኩት እንትን ላይ መድረክ ላይ ደስ አለኝ በጣም ስለዚህ ግጥም ከዛ ጊዜ ጀምሮ የነበረ ተሰጦሽ ነው አው እንግዲህ እግዚአብሔር ይመስገን የስነ ግጥምን ትርጉም ከማውቄ በፊት ነበር ስጽፈይ ነበረው ከዛ ትርጉሙን ሳቅ ምን ማለት እንደሆነ ሳቅ ገጣሚያንን ሳቅ ደግሞ እያሻሻልኩት እያበሰልኩት መጣው ህዝቡ ህሊና ደሳለኝ ሲባል እንዴት እንዲያስታውስሽ ትፈልጋለሽ ህሊና ደሳለኝ ሲባል እንግዲህ አንዲት ኢትዮጵያዊ ነፍስ ያላት ታዳጊ ገጣሚት ብሎ እንዳስበኝ ፈልጋለሁ በርግጥ ሀገራዊ ጉዳዮች ይነኩኛል ግን እምነካበት መንገድ ምን መሰለ ኢትዮጵያ ያላት ጸጋ በጣም ብዙ ነው እና ይሄ ጸጋዋ ደግሞ እንዴት ብዬ ልግለጽል ደማቸውን ያለ ስስት ቀስፈው ላሻገሩን ነፍሳቸውን ምንም ሳይሰስቱ ገብረው ዛሬ ላይ የምንኩራራባትን ኢትዮጵያ የሰጡን አያቶቻችን ዘራቸውን ከማስቀጠል የዘለለ መልካም ሐሳባቸውን ማስቀጠል አለብን ብዬ አስባለሁ እና በግጥሜም ለማንጸባረቅ መሞክረው ይሄንን ሐሳብ ነው በጠቅላላ ሐሳቡ ኢትዮጵያዊነት ይለምልም በቃ እሱ ነው ዋናው ሐሳቤ ተስማማላችሁ